ጃኒ አንድ ያቅጣት አንድ ያቅጣት። በማስታጠቢያ ውሃ ሞልተሽ አረፋ ሞልተሽ ቁጭ ውስጡ ቁጭ ሙሉ ጨዋታ። ሁለት ያቅጣት ውሃ ደፍተሽ መሬት ላይ መንከባለል። It is Jaja in the building, my Jamaican girlfriend in the building. እሺ ውሃ ደፍተሽ መንከባለል። ጃ ውሃ ደፍተሽ መንከባለል። ጋይ ታፋሩሽ ጃጃን አውቃቸዋታ ጋይስ። ውሃ በደንብ ሲኒ እንደለምታስደፊ እኔ ለራሴ አዲስ ነኝ። ሶሪ ሶክ ሶክ ያቢቲ ጃጃ ኢን ዘ ቢልዲንግ ጃጃ ኢን ዘ ሃውስ ጃጃ ቴንክ ዩ ሶ ማች ጃጃ ቢግ ላቭ ኤንድ ቢግ ሪስፔክት። This is for you, okay, Jaja? This punishment is for you. My girlfriend. Guys, speed challenge. Just now, Anmulam speed. Anmulam, devil no, guys. Flower yellow, so Anandros. Guys, speed challenge. Flower yellow, so Anandros. I'm speed challenge, then, guys. Anandros, guys. Anandros. Huh? Andishi, Brahman? Andishi said this to Hamsa? Guys, Andishi said this to Hamsa. Mitchell family, Allah? ጋይስ አንዳንድ ሮዝ እሺ፣ ለምን ሶስት መን ይገን ጋይስ። ጃጃ ቴንክ ዩ ሶ ማች ጋይስ። ሶስት መን ይገን ጋይስ፣ ሶስት መን ይገን። አከበሩት ስፔሻሊንጁ፣ አከበሩብኝ፣ ህይወቴን አከበሩት። ይደጋ ለነገሩ እየመረዋት ነው። ምን ቸገረኝ? ይደጋም ጃኒ ቶሎ ሳይድ ሰዓት ሳይድ እዚህ አምባንት ነው ጋይስ። ይደጋ ድገሞሽ ድገሚው አንቺ ነኝ እኮ አሸናፊ ነኝ። ከዛ ተንከባለ እንደጀመርሽ ተንከባለ። ንገሪያቸው ለፋሚሊዎች አሁንም እንዳያከብዱብን ስፒድ ቻሌንጅ። እሺ እጂ ውሃ ደፍተሽ ነው ያልኩትኝ። በደንብ ውሃ ሳይ መሬል እንዲህ አፍሰሽ ሰኝ ነው። ሾው ሚ ዘ ዋተር። ታፕ ጋይስ፣ በደንብ ደብል ታፕ። ይሄን ተቀጠሽ ሌላ አንድ ቅጣት አለብሽ። ውሃውስ አሳይኝ፣ በእጅሽ ጨልፈሽ አሳይኝ። በእጅሽ ጨልፊው እንደዚህ ሙደታይ። ቴንክ ዩ ሶ ማች ጋይስ። ቲክቶኩን ስጡሽ፣ አሁንም እንደቀድሞ እንዳይጠይቅ ጋይስ። ቲክቶኩን ጃኒ ውሃውን አሳይኝ። አብሰሽ ጌታን አለ። አሁን ደፍቼ ብተን አያገባኝም፣ ማየት እፈልጋለሁ። እኔ እንዴት ነው ትላለህ? አማትን አግባ ድፊልኝ በደንብ አልተመቸኝም። ከፈለክ በኋላ አትሸጋደቀኝ። አንድ በደረት በጀርባ በደረት ነው። አንድ አላልሽም እስካሁን አላልሽም። አትጩህ፣ እስኪ ረጋ በል በእናትህ፣ አትፍጠን። ወይኔ ኧረ ጃኒ ምን ሆነሽ ነው? ተይ። ስድስት ሰባት ጉልበተኛ ሆናብኝ ተጫውቼ አሸንፌኝ። ዘጠኝ አስር አስራ አንድ ሂጅ ወደዛ ወደ ውሃው። አስራ ሶስት ወደዛ እንትልኝ ወደ ውሃው ጃኒ። እዚህ ጋር ምን ነው የምትሰሪው? እዚህ ጋር ውሃ የለም፣ እዛ ጋር ነው ውሃው ያለው። አስራ አምስት አስራ ስድስት ሂጂልኝ ወደዛ ጥግ ላይ። ምን ነው ምን ነው ምን ምን አይተ ነው ምን
ጋይስ ፍል ቻሌንጅ ፍላወር ያለው ሰው አንድ አንድ ፍላወር ፍላወር ያለው ሰው አንድ አንድ ፍላወር ፍላወር ያለው ሰው አንድ አንድ ፍላወር ጋይስ 17 ሰው እንዳያመልጠን ፋሚሊ እንዳያመልጠን ማይ ፋሚሊ ጋይስ ሌትስ ጎ ሌትስ ጎ አንድ አንድ ፍላወር ጋይስ ሌትስ ጎ ሌትስ ጎ ፋሚሊ ዋን ዋን ፍላወር ጋይስ ካም ኦን ሙና ጋላሶ ግላፍ ካለን ደግሞ ግላፍ እንጠቀም ፋሚሊ ሙና ጋላሶ አለች አረ ከላይ አለች እኮ ያሳየኛል ከላይ ሙና ጋላሶ ሙና ጋላሶ አረ ሙና ጋላሶ ተይ ምንም ማያረግልሽም ጊፍት አይደለም ሌላ ቦታ መስጠት አትችይም ሙና ምንም ጥቅም የለውም ሙና ላኪው በእናትሽ ላኪው ላኪው ሴንዲት አታቀበት መስል ጌም ካለቀ በኋላ ወይዬ እንዳትለኝ ታይፕ ይያረጋል ይውላ ሰዓት ጋይስ ይውላ ሰዓት ታይፕ ይያረጋል አይ ሙና ጋላሶ እነሱ አሁን ስናይፕ ያረጋሉ አሁን ይያዘ ነው ጋይስ ጋይስ ታይሚንግ ፋም ታይሚንግ አይ ሙና ጋላሶ አይዮ ውዳዳ ታባር ጉዳ ታ ታባታ ወይኔ ዮናስ ማን ነው ዊኖ ሰደው እኔ ነኝ ዮናስ ዬ ቴንክ ዩ ሶ ማች አረ ወይኔ ጉዴ ፈልግ ሙጀታ ዬ ብሮ ቴንክ ዩ ሶ ማች ያቤርን በጣም አመሰግናለሁ ዮናስ የኔ አባት ሙና ጋላሶ እንደው የስራሽን ይስጥሽ ምንም ማያረግልሽም እኮ አይጠቅምሽም ዮኒ ዬ ቴንክ ዩ ሶ ማች በጣም አመሰግናለሁ የኔ አባት ምንም ማያረግም ሙስቲ እንግላብ ለኔ ብቻ ነው መስጠት ምንም በጣም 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 አናዶኛል ጋይስ አይ ሙና ጋላሶ አይ ሙና ጋላሶ ይወታችንና ከበደጁ እሺ ወረቅታት ጃኒ ምን ነው ወደ ግዛት የምትለው ጆና አሁን ተቀጣውላ እንዴ ተንከባለ ታሪክ ነው ያለብሽ በ9002 እኮ ነው ያሸነፍሽ እሺ ንገረኝ እሺ በእናት እፍ አሁን ሰለቸኝ እንዴ እዚህ ሸነፍ እኮ እንደዚህ ነው እኔም አሁን ቅድም እሺ ንገረኝ አሁን ሌላ ወሬ አታውራ ንገረኝ አንዴ አቅጣት እሺ አንዴ አቅጣት በማስተጠቢያው ሀገ ሞልተሽ ቁጭ ብለሽ ትሰሪያለሽ ሁለቴ አቅጣት ግርግዳው ላይ ሙና ጋላሶ አይጠቅምሽም ስጪው ቢያት ብለሽ ምንድነው ሙና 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 የምትለው ሙና አባት ይጥፋ ሙና ጋላሶ ስጪው ብለሽ ጽፈሽ ኦ ሰውዬ ሌላ ሁለት ያቅጣ ነገረኝ ምን ቀይረው ምን ቀይሪ ሱሪ ምን አይተ ነው አረ ምንም አላየው እንዴ ንገረኝ ሁለት ያቅጣት አረ ወይ አለች ጎጌም ሲያልክ ሙና ጋላሶ ጋይስ እሺ ሁለት ያቅጣት ጃኒ ሁለት አቅጣት ሻወር ያ ምን አባ ሻወር ነው በ9 እሺ ምን አባ ሻወር ነው እሺ ሁለት አቅጣት ቤስት ኦፍ 3 በሻወር እንጫወት ቤስት ኦፍ 3 በሻወር አይ ይሄን ቀጣሻለሁ አልቀይርም እሰይ እንኳን አልቀይርም አው ነቃሽ ከእንቅልፍ ሙና ጋላሶ ጌም አንዴ መጣጣፈች የእውነት ጌታን ይቅርታ አለች ይቅርታ ችግር የለም ሙናዬ ችግር የለም እንዴት ነው ትቻለሽ አስረዳሻለሁ ነው እሺ ሙናዬ ሙናዬ እሺ አስረዳሻለሁ ነኝ ጋይስ ታፕታፕ አድርጉ ሁላችንም ታፕታፕ እያደረግን አይደለም ሁለት ያቅጣት ጃኒ አሬ ምን ቀለበት ነው እንዴ ይሄ ምን ቀለበት ነው ሁለት ያቅጣት በሩ ላይ ትንጠለጠይና የጆና
بفكر قالات